ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ሚዲያ መከፈቱ በዓለም ሙዚየም ያሉ ቅርሶች የቅድስት ቤተ ክርስቲያንን ቅርሶች ለማሳወቅ የጎላ ድርሻ አለው ሲሉ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ የሆኑት መምህር መክብብ ገብረ ማርያም ገለጹ። ኪነ ጥበብና ስነ ጽሑፍ ከብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንጡር ሀብቶች ማለት ጥቂቶች ሲሆኑ ፍቅረ ንዋይ ባሸነፋቸው ደካሞች በህገወጥ መንገድ እየተጓጓዙ ባለቤት ባልሆኑ ሰዎች እጅ ወድቀው ከፍተኛ የገንዘብ ማጋበሻ ከሆኑ ቆይተዋል። እነዚህን በተለያዩ ዓለማት ያሉ ቅዱሳት ንዋያት ባለቤታቸው ማን እንደሆነ እንኳን ለመግለጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ሚዲያ መጀመሯ ወሳኝ እንደሆነ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ የሆኑት መምህር መክብብ ገብረ ማርያም ተናገሩ። ቅርሶችን ጠብቃ በማቆየት ትታወቃለች ኢትዮጵያ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምን ደረጃ ላይ ነው አሁን ያለችው ሲባል፣ አሁን እንደምናየው ነው እንግዲህ በጣም የማስተዋወቅ ስራው እየተሰራ ነው። ሚዲያ ራሱ መክፈት ይሄ ትልቅ የሚያስመሰግናት የሚያስደንቃት ነው። ይህንን ያላትን ሀብቷን፣ ትምህርቷን፣ ስልጣኔዋን፣ እውቀቷን ለትውልድ በርክክብ በአደራነት ጠብቃ ከትውልድ ወደ ትውልድ በየእቃ ቤቱ ያለው በየሙዚየሙ ያለው ንብረት ሁሉ የማን ንብረት ነው? ዓለም ላይ ያሉ ሙዚየሞች ላይ ያሉ ንብረቶች የማን ናቸው ቢባል በአብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝ ቋንቋ መልክዓ ድምፅ የሆኑትን ፊደላት በመቅረጽ ከፍተኛ የቋንቋ እድገትን በር የከፈተች ሆና እያለ በእርሷ ስራ ሌሎች ሲሰሩ ቢያንስ የባለቤትነት መብቷን በሕግ ልታስከብር ይገባል በማለት ከፍተኛ የቅርስ ጥናት ባለሙያ የሆኑት ያስገነዝባሉ። ሲጀመር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ውለታ በመናገር እንትን የምንለው ነገር አይደለም። ተናግረንም የሚያልቅ ነገር አይደለም። ሲጀመር ዛሬ እኛ እየጻፍንበት ያለውን ፊደል ጨምሮ ማለት ነው የቤተ ክርስቲያኗ ሀብቶች ናቸው። ቤተ ክርስቲያኗ ራሷ ቀርጻ ይህ ፍልስፍናው እንዴት መጣ? እሱ ራሱ የቻለ ጥናት የሚፈልግ ነገር ነው። ፊደሎቹን ራሱ ለመገጣጠም አንዱን ከአንዱ እንትን ለማለት ስም ለመስጠት ራሱ ይሄ ይሄኛው ፊደል ይሄ ይባላል ብሎ መስጠት በራሱ በዚያን ሰዓት እንዴት ነው የወሰኑት? አንድ ሰው ነው የወሰነው ወይስ ብዙ ሆኖ ነው የወሰኑት? እነዚህ በጣም ስፋት የሚፈል በስፋት መጠናት የሚገባቸው ነገሮች ናቸው እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፊደል ጀምሮ ከቁጥር ጀምሮ ዛሬ ባንጠቀምበትም እነ ጀርመኖች የራሳቸው የእኛን አይደንቲቲ የኛ የሆነውን ሀብት ኦኬ የኛ የሆነውን ሀብት ይሄ ማስመለስ ያስፈልጋል። ሀብቱ የኛ ነው፣ ፊደሎች የኛ ናቸው፣ ቁጥሮች የኛ ናቸው። ነገር ግን በጀርመን ሀገር ውስጥ ኢትዮጵያ አለሁ ብላ ራሷ እያስተዋወቀች ነው ያለችው። ቢሆንም ግን ይሄ በማን እውቅና ነው? በማን ፈቃድ ነው ይሄ የተደረገው? ከኢትዮጵያ ጋር ተፈራርማለች ወይ ጀርመን የሚለው ነገር በደንብ የኢትዮጵያን ፈቃድ ግዴታ ሊኖር ይገባል። ትውልዱ እኮ ነገር ሊረከብ ይችላል፣ ጦርነት ሊከፍት ይችላል፣ ብዙ አይነት ነገር እኮ አለ። ትውልዱ የራሱ የሆነ ነገር ወደ ማስመለስ እየሄደ ነው ያለው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶችን በመጠበቅ ገዳማትን በመጠበቅ ተንቀሳቃሽ ቅርሶችን በመጠበቅ የብራና መጽሐፎችን በመጠበቅ ጥንታዊ ስዕሎችን በመጠበቅ ሁሉም ማለት ይቻላል የኢትዮጵያ የኋላ ስልጣኔን በመጠበቅ ትልቅ የማማናት ማለት እንችላለን። የቅርስ ማማናት ምንጭ ናት፣ መፍለቂያ ናት፣ የቅርስ ሀብት ክምችት ያለባት ቦታ ናት እና ከዚህ የተነሳ የሁሉም እናት ናት ማለት እንችላለን። ለእውቀት እኛ ፊደል እኮ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው ፊደል የተማር ነው። የአንድ ሕዝብ ማንነት መሰረት የሆነውን ቅርስ ለባዕዳን አሳልፎ መስጠት ማንነት አልባ ትውልድን መገንባት ስለሆነ ሁሉም ኢትዮጵያዊ ቅርስን በአትኩሮት ሊጠብቅና ሊንከባከብ ይገባል እንላለን።
የኳታር መንግስት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ምእመናን እያደረገ ላለው ድጋፍ ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬቶችና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ምስጋና አቀረቡ። ሰላም አምባዬ ዝርዝር አላት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሊባኖስ የተባበሩት አረብ ኤምሬቶችና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ሐምሌ 6 ቀን 2013 ዓ.ም ከአምባሳደር ሳሚያ ጋር ተወያይቷል። በውይይታቸው ብፁዕ አቡነ ዲሜጥሮስ የኳታር መንግስት በኳታር ላለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ምእመናን እያደረገው ላለው ድጋፍ ምስጋና አቅርበዋል። እንዲሁም ቤተክርስቲያኗና ኤምባሲው በኳታር ያሉ ዜጎችን በመርዳትና በመደገፍ ረገድ ተመሳሳይ ዓላማ ያላቸው በመሆኑ በትብብር መስራት እንደሚችሉ ገልጸዋል። በተጨማሪም በኳታር የምትገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአሁኑ ወቅት እያስገነባቸው ያለው ህንፃ ቤተክርስቲያን ከፍጻሜው እስከሚደርስ ድረስ ኤምባሲው አስፈላጊውን ድጋፍ እንዲያደርግላቸውና እስካሁን ሲደረግ የቆየው ሁለገብ ድጋፍም ተጠናክሮ እንዲቀጥል ብፁዕነታቸው ጠይቀዋል። አምባሳደር ሳሚያ በበኩላቸው በኳታር የሚኖሩ ዜጎችን በመደገፍ በመንግስት በኩል የተለያዩ ሀገራዊ ጥሪዎች ሲቀርቡ ቤተክርስቲያኗ የምታደርገውን አስተዋጽኦ አድንቀው በቀጣይም ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። ወደፊትም ቤተክርስቲያኗና ምዕመናን ለሚያቀርቧቸው ጥያቄዎችም ኤምባሲው አስፈላጊውን ድጋፍ ከማድረግ ወደ ኋላ እንደማይል በአጽንኦት መግለጻቸውን በኳታር ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። በአዲስ አበባ ሀገረ ስብከት የወይብላ ማህደረ መለኮት ቅድስት ማርያም ሰበካ ጉባኤ ከህንፃ ቤተ ክርስቲያኑ ጥግ ላይ የግለሰቦች ቤት መቀመጡ በበዓል አከባበርና በአምልኮ ስርዓት ላይ አሉታዊ ተጽዕኖ የፈጠረበት መሆኑን ገለጸ። ተጨማሪ አለን። ከቤተ ክርስቲያኑ ምዕራባዊ አቅጣጫ ላይ የግለሰቦች ቤት መኖሩን ተከትሎ ለግለሰቦቹ የካሳ ክፍያ ለመክፈል የመሬቱ ዋጋ በጣም የናረ ስለሆነ ሰበካ ጉባኤው የአቅም እጥረት ያለበት በመሆኑ በሀገር ውስጥም ሆነ ከሀገር ውጭ የሚገኙ ኦርቶዶክሳውያን ምዕመናንና ምዕመናት አስፈላጊውን ድጋፍ እንዲያደርጉ የወይብላ ማህደረ መለኮት ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ መላከ ገነት ታደሰ በነበሩ አሳስበዋል። ግለሰቦች በዚህ በምዕራቡ በኩል አሉ። ከግድግዳው ከቤተ ክርስቲያን ከአዲሱ ህንፃ ጋር ተያይዞ ነው ያለው፣ ይዞታቸው ነው። ነገር ግን ለረጅም ዓመት በመቆየቱና በጊዜው ባለመገዛቱም ደግሞ ያው የመሬት ውድነት እየቀጠለ በመሄዱ ኮሚቴው ከነሱ ጋር ተነጋግሮ 16 ቢሊዮን ለመግዛት ውል ፈጽሞ እንዳውም የካቲት 30ና ግንቦት 30 ነበር ውሉ የሚያልቀው። አሁንም ግለሰቦቹ ለምነን በማራዘም ምእመናን፣ የድንግል ማርያም ልጆች፣ ከሀገር ውስጥም በሀገር ውስጥም በውጭም ያሉት ሰዎች ሁሉም ረድተውን ይህንን ቤተ ክርስቲያኑ ታቦታቱ የሚዞርበትና ለማስቀደስ ምቹ ሆነ ቦታ ላይ ስላለ ያ ተቀርፎ ያንን ካሳ ከፍለን ቦታውን ለመረከብ ዝግጅት ላይ ነው ያለ ነው። እነሱም ግለሰቦቹ በእውነት እግዚአብሔር ይስጣቸው ጊዜ እየሰጡና ያለው። ነገር ግን ቤተ ክርስቲያኗ ብቻና የአካባቢው ምእመናን ልንወጣው የማንችለው ደረጃ ላይ ነው ያለ ነው። ምክንያቱም 16 ብልሄን ማለት ምእመናኑ ይህን የመሰለ ቤተ ክርስቲያን በመስራት ብዙ ወጪ አውጥቷል፣ ደክሟል። አሁን ግን ቀጣዩ ደግሞ የእመቤቴ የወላዲት አምላክ ልጆች ከያሉበት በየአካውንታችንና እንዲሁም እዚህ ድረስ በመምጣት እርዳታ ቢያደርጉልን ይህን መሬት ገዝተን ዙሪያውን አስውበን ማስቀደሻና ምእመናኑ አገልግሎት የሚያገኝበት ቦታ ለማድረግ ዝግጅት ላይ ነው ያለ ነው። የወይብላ ማህደረ መለኮት ቅድስት ማርያም ህንፃ አሰሪ ኮሚቴ የሆኑት ወይዘሪት ዙሪያሽ ወርቅ ወልደ ጻድቅ በበኩላቸው እንደገለጹት ለካሳ ክፍያ የተጠየቀው ብር 16 ሚሊየን ከደብሩ አቅም በላይ ስለሆነ ምእመናን ከጎናችን እንዲቆሙ እንጠይቃለን ሲሉ ተማጽነዋል። ቦታው በጣም ብርቅዬ ቦታ ነው። የተለያዩ የእምነት ተከታዮች ናቸው በግቢ ውስጥ ያሉትና ለእነሱም ለእኛም የተሻለ የሚሆን የሚችለው ይህንን ገንዘብ አግኝተን የምንከፍልበት የበኩሉን እርዳታ ቢያደርግልን። በዚህ አጋጣሚ የወይብላ ማህደረ መለኮት ቅድስት ማርያም ቤተ ክርስቲያን የህንፃ አሰሪ ኮሚቴ ሂሳብ ሹም የሆኑት አቶ ግዛው በኩረ ጽዮን ይዞታውን ለማስመለስ በተቋቋመው ኮሚቴ በኩል እርዳታ እንዲደረግ የበኩላቸውን ጥሪ አቅርበዋል።
ምእመናን መጥተው የቤተ ክርስቲያን በዓል ሲፈጸም ውደት ለመፈጸም ያው ግቢው እንደምታዩት በተለይ በምዕራብ በኩል በወንዶች መግቢያ በኩል የቦታ ችግር አለ። እሱን ደግሞ ቦታ ወይም ደግሞ የይዞታውን በገንዘብ ለማስመለስ የተቋቋመ ኮሚቴ አለ። ራሱ የቻለ ባንክ አካውንት አለው። ሁሉም ምእመን ማለት ነው። እና አንጻ ቤተ ክርስቲያኑ ሲሰራ 8 ዓመት ፈጅቷል። ይህ ነገር ግን ይህን ዓመት መቆየት የለበትም ነው። የህዝብ የሰው ገንዘብ ነው፣ ንብረት ነው። እና ሁሉም ምእመናን ማለት ነው ተረባርቦ በአጭር ጊዜ ውስጥ ይህ ዕዳ ተከፍሎ ቦታውን አስከብረ ሌሎች የልማት ስራዎች እንዲሰሩ፣ ሌላም ያው የቀሩት በተለይ ከክረምቱ ጋር ተያይዞ ይሄ የንጣፍ ስራው እንዲሁም ደግሞ ህጻናት ወይም ደግሞ አቅመ ደካሞች ቤተ መቅደስ ውስጥ ገብተው ለማስቀደስ ወንበር የለም ታቦቱ ቢገባም እና የተጓደሉ ስራዎች የቤተልሔም ስራዎች ተጠናቀው ወደ አገልግሎት እንድንገባ የአካባቢውም ከአካባቢውም ውጭ የሚኖሩ ምእመናን በአጠቃላይ ማለት ነው እና የኦርቶዶክስ እምነት ተከታዮች የሆኑ በሙሉ ማለት ነው እና ለቅድስት ቤተ ክርስቲያናችን የሚቻላቸውን ሁሉ አስተዋጽኦ አድርገውልን ደስታችን ሙሉ እንዲሆን በእግዚአብሔር ስም ጥሪን አቀርባለሁ። የወይብላ ማህደረ መለኮት ቅድስት ማርያም ቤተ ክርስቲያን የይዞታ አስመላሽ ኮሚቴ የሆኑት አቶ ታደለ ግዛውም ከቤተ ክርስቲያኑ ጋር የመኖሪያ ቤታቸው ተጠጋግቶ በመሰራቱ ካሳ ተከፍሏቸው እንዲለቁ ፈቃደኞች ናቸው በማለት ለዜና ቤተ ክርስቲያን ዝግጅት ክፍል አስተያየታቸውን ገልጸዋል። ጎን ለጎን ናቸው። እነሱ ግን ለመነሳት ፍላጎት አላቸው። ቅን ሰዎች ናቸው። በጣም እግዚአብሔር ቅን የሰጣቸው ናቸው። መሀላቸው የልጅ ልጆች ስለሆኑ አንድ ልጅ አለ፣ አቡሽ ብለን የምንጠራው ከኛው ጋር እኔም እዚሁ ተወላጅ ነኝ። ከኛው ጋር ያደገ ልጅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ መዋቅራዊ አሰራሯ የሚደነግገው ቃለ አዋዲ የተባለው የአስተዳደር መጽሐፍ በእንግሊዝኛ መተርጎሙ በውጭ ያለችዋን ቤተ ክርስቲያን በማጠናከር ረገድ አዎንታዊ ሚና እንደሚጫወት ተገለጸ። መምህር ጌታቸው በቀለ ተጨማሪ አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሕዝብ ግንኙነት ክፍል እየተዘጋጀ የሚቀርበው ዜና ሀገረ ስብከት ጋዜጣ እንደገለጸው ሊቀ ኅሩያን ጌጡ ዋለ በሰጡት ማብራሪያ መስከረም 8 ቀን 2014 ዓ.ም በዙም ሊደረግ በታሰበው በዚሁ ሴሚናር በሀገረ ስብከቱ ስር ባሉ አጥቢያዎች የሚያገለግሉና ለሚገለገሉ ካህናት፣ ምእመናንና የሰንበት ትምህርት ቤት ተማሪዎች ይሳተፋሉ ተብሎ ይጠበቃል። ሊቀ ኅሩያን ጌጡ እንደገለጹት በውጭው ዓለም ያለችው ቤተ ክርስቲያን የምትሰጠው አገልግሎት የበለጠ ውጤታማ ይሆን ዘንድ በአካባቢው የሚያገለግሉ ካህናትና ምእመናን የነቃ እውቀትን መሰረት ያደረገ ሱታፊ ያስፈልጋል። አልፎ አልፎ እንደምናየው በእውቀትና በግንዛቤ ያልታገዘ ድርሻና ግዴታን ባላገናዘብ ሁኔታ የሚሰጥና የምእመናንና አስተዳደራዊ ሱታፊ ከሚያለማው ይልቅ የሚያጎድለው ይበልጣል። በመሆኑም ካህናትን ምእመናንን ሕግጋት የቤተ ክርስቲያን ባስቀመጠው የሥራ ድርሻ መሠረት እንዲያገለግሉ ለማስቻል ይህ ሴሚናር አስፈልጓል ብለዋል። በሴሚናሩ የሚሰጡ ስልጠናዎች ከሀገረ ስብከቱና ከተለያዩ ቦታዎች የሚጋበዙ በቂ እውቀትና ልምድ ባላቸው ባለሙያዎች እንደሚሰጥ ዘገባው ያስረዳል። ዘገባውን ያደረሰን በጀርመንና አካባቢው ሀገረ ስብከት የሕዝብ ግንኙነት ክፍል ነው። በጀርመንና አካባቢው ሀገረ ስብከት የሰበካ ጉባኤ ማደራጃ ክፍል የቤተ ክርስቲያን መዋቅራዊ አሰራሯ ከቃለ አዋዲው አንጻር በሚል ርዕስ የአንድ ቀን ሴሚናር ለማድረግ ማቀዱን ገለጸ። መምህር ጌታቸው በቀለ ተጨማሪ አለው። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰበካ ጉባኤ ማደራጃ መምሪያ አስተባባሪነት ወደ እንግሊዝኛ፣ ትግርኛና ኦሮምኛ ተተርጉሞ ግንቦት 6 ቀን 2013 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ ልዩ ልዩ የጠቅላይ ቤተ ክህነት የሥራ ኃላፊዎች በተገኙበት በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተመረቀው ቃለ አዋዲ የእንግሊዝኛው ትርጉም በተለይ በውጭ አገራት አገልግሎት እየሰጡ ያሉ አህጉረ ስብከትና አብያተ ክርስቲያናትን ከሚኖርባቸው ሀገራት ሕግጋት ጋር በማጣጣም አገልግሎታቸውን ማከናወን እንዲችሉ ያደርጋቸዋል ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው አህጉረ ስብከት በሕዝብ ግንኙነት ክፍል የሚታተመው ዜና ሀገረ ስብከት ጋዜጣ እንደዘገበው ቃለ አዋዲው በእንግሊዝኛ ቋንቋ መታተሙን አስመልክቶ ለጋዜጣው ዝግጅት ክፍል አስተያየታቸውን የሰጡት ዲያቆን ዶክተር መርሻ አለህኝ በቃለ አዋዲው ወደ እንግሊዝኛ መተርጎም የተሰማቸውን ደስታ ገልጸዋል። ነገር ግን በውጭው ዓለም ያለውን ቤተ ክርስቲያን አስተዳደራዊ መዋቅር በተጠናከረ መልኩ ለማስጠበቅ ከቃለ አዋዲው ጋር ሌሎች መመሪያዎችም ተጠንተው ቢጸድቁና ወደ ሥራ ቢገቡ ቤተ ክርስቲያኗ የበለጠ ውጤታማ ሊያደርጋት ይችላል ብለዋል። ለዚህም ችግሩን የበለጠ የሚረዱት በውጭ ዓለም የሚያገለግሉ ካህናት መክረው ቢዘጋጁ የሚሏቸውን መመሪያዎች በይሁንታነት ቢያቀርቡ በማለት አስተያየታቸው ሰጥተዋል።
ዘገባውን ያደረሰን የጀርመንና አካባቢው ሀገር ስብከት የህዝብ ግንኙነት ክፍል ነው። ክቡራንና ክቡራት፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።